መግፋት አሁን መግፋት መግፋት ግፊያት ግፊያት ለዚህ ስፖርት ወዳዱ የተከበረው የቋሪት ህዝብ ለዚህ የፍጻሜ መርሃ ግብር በሰላም አደረሰን አደረሳችሁ። ይህ የምዕራብ መርሃ ግብር ነው። ያንን መርሃ ግብሮችን በማስታወቅ ከእናንተ ጋር ቆይታ የማደርገው ደግሞ እኔ ሰለሞን በቀለ እሆናለሁ ማለት ነው። የመጀመሪያው አጭር የምስጋና ንግግር የወንበርማ ወረዳ የውድድሩ ድምቀቶቻችን እየሰለምን ነው። አካቹ ክርስቶስን የሰከላ ወረዳ ወረዳ ደውነጫ ትብርት የዘጣሸኝ የሰሜን ሜጫ ወረዳ ሻሻረፈ አረፈች ቀደም ከኋላ ያ